ሀይ ሀይ፣ እንዴት ናችሁ? እንኳን ደህና መጣችሁ ወደ ቻናላችን። በዚህኛው ቪዲዮ ሲሪየስ አዡር ፋንዳሜንታልስን እያየን ነው። ከዚህ በፊት በነበሩት ቪዲዮዎች የክላውድ ኮንሰፕትን ቤዚክ ኮንሰፕቶችን ዲስከስ አድርገናል። ስፔሲፊክ ቱ አዡር ደግሞ የተወሰኑ ቤዚክ ኮንሰፕቶችን ዲስከስ አድርገናል። በዚህኛው ቪዲዮ አዡር ላይ እንዴት ፍሪ አካውንት ክሬት ማድረግ እንችላለን የሚለውን እናያለን። ከዚህ ቀጥሎ የሚኖሩን ቪዲዮዎች ላይ በሙሉ ይሄንን አካውንት ተጠቅመን ነው ፕራክቲካል ነገሮችን እያየን የምንሄደው ማለት ነው። ሶ በቀጥታ ወደ ታስኩን ንግባ። azure.com ዌብሳይት ላይ ሄደን ትራይ አዡር ፎር ፍሪ ኦር እዚህ ጋር ፍሪ አካውንት የሚለውን መጠቀም እንችላለን። ደን ስታርት ፍሪ። ሶ አሁን እዚህ ጋር ማይክሮሶፍት አካውንት ክሬት እንድናደርግ ይፈልጋል። ሶ ሌላ ጂሜል አካውንት ኦር ሳምቲንግ ካለን እሱን መጠቀም እንችላለን። ሶ እኔ ለዚህ ፐርፐዝ ብዬ የፈጠርኩት ጂሜል አካውንት አለ። ሶ እሱን እንጠቀም። ኔክስት። ኦፕስ we have to create one. I can't log in. So we have to create a new Microsoft with this Gmail account. Kaza. Password እናስገባለን. Next. Country. ያለንበትን country እናገራለን. Date. Random date ነው የምንሰጠው. ግን ከ18 ዓመት በላይ የሆነ መሆኑን እዚህ ጋር ቼክ አድርጉ። ካለዛ ሌላ ኮምፕሊኬሽን ውስጥ ሊገባ ይችላል። I haven't tried it, ግን I'm just assuming. So, እዚህ ኢሜል ላይ እንሄድና This one actually. So, Microsoft ኢሜል ልኮልኛል። ቺን ኮድ ኮፒ እናርጋትና እዚህ ጋር እናስገባዋለን። ኔክስት። አሁን ማይክሮሶፍት አካውንታችንን ክሬት እያደረገልን ነው። ኦኬ። ከዛ ሮቦት አለመሆናችሁን አረጋግጦ ነው። ሶ ሮቴት እናርገውና ትክክለኛው ፖዚሽን ላይ እስኪሆን ድረስ አስተካክሎ ነው ስንጨርስ ደን። ኦኬ ሶ ክሬት ስናደርግ ከዚህ በፊት የሄድኩበት ፕሮሰስ አለ። እሱን ለምን እንደያዘው አልገባኝም። እስኪ ኢንኮግኒቶ ላይ እንየውና ስታርት ፍሪ ዊዝ Azure training 2013 at gmail.com password So basic step ይሄ ነው። የዚህኛው ላይ ያሳየኛለው ከዚህ በፊት የተጠቀምኩበትን ካሽ አድርጎ ነው የሚያሳየኝ probably so የመጀመሪያው ስቴፕ እናንተ አካውንት ክሬት ስታደርጉ ይሄንን ነው የምታገኙት። ሶ ፍሪ አካውንት አዡር ላይ ክሬት ስናደርግ እስካሁን ያየነው ምንድነው? የማይክሮሶፍት አካውንት ያስፈልገኛል። ሶ የማይክሮሶፍት አካውንት ክሬት ለማድረግ ሌላ ጂሜል አካውንት ካለን እሱን ተጠቅመን መስራት እንችላለን፣ ወይንም አዲስ የማይክሮሶፍት አካውንት ክሬት ማድረግ እንችላለን። ኦር ኤኒ ኢሜል አካውንት ካለን እሱን እዚህ ላይ መጠቀም እንችላለን። የማይክሮሶፍት አካውንት ክሬት ካደረግን በኋላ እዚህ ጋር ሶስት ስቴፕ አለ። መጀመሪያ የእኛን ፕሮፋይል ቤዚክ መረጃ ይፈልጋል። እዚህ ጋር እንደምታዩት
ከዛ verification by phone አለ ያው ያኛውን ስናልፍ ነው ይሄንም ያሳየን ከዛ ደግሞ በክሬዲት ካርዳችን ደግሞ verify ያረጋናል so verificationu just human መሆናችንን እና ሮቦት አለ መሆኑን confirm ለማድረግ ነው እናም ደግሞ potential user መሆናችንን verify ለማድረግ ነው so credit card ከሌለው ከፍሎ መጠቀም አይችልም ወደፊትም so ለምን feature-ን ሰጣዋለን አይነት ይመስላል anyway so yeah free accounts subscribes እናረግ እነዚህን ሶስት ፊቸሮች እናገኛለን የመጀመሪያው ፖፑላር የሆኑ ሰርቪሶችን ላይክ ቨርቹዋል ማሽን ክሬት ማድረግ ዌብሳይት ዲፕሎይ ማድረግ ዳታቤዝ ክሬት ማድረግ እንደዚህ አይነት ፖፑላር የሆኑ ሞስትሊ ዩዝድ የሆኑ ሰርቪሶችን ለአንድ አመት ፍሪ እናገኛለን ዊዝ ሊሚቴሽን ነው ግን ዊዝ ሊሚቴሽን ማለት ምሳሌ ቨርቹዋል ማሽን ክሬት ስናደርግ ለአንድ አመት ፍሪ ነው ስለተባለ 20 ጂቢ ራም የሆነ ሃርድ ዲስኩ 1 ቴራባይት የሆነ ቨርቹዋል ማሽን ክሬት ማድረግ አልችልም ፎር ፍሪ ሶ ሚኒመም የሚፈቀድ ሳይዝ አለ ያንን ሳይዝ ድረስ ነው የምንሄደው ከዛ በላይ ሳይዝ ከሄድን ይነግረናል ከዚህ በላይ ከሆነ ፍሪ ሳይዝ አይደለም you have to pay ሚል ይነግረናል plus 25 plus ደሞ ሰርቪሶች always free አሉ simply azure ላይ subscribe በማድረጋችን ብቻ always free ሆኖ የምንጠቀምባቸው አካውንቶች አሉ ሰርቪሶች አሉ ሌላኛው ከፖፑላር ሰርቪሱ ውጪ የሆኑ ሃይ ፐርፎርማንስ የሚፈልጉ ሰርቪሶችን ወይም እዚህ ላይ ምሳሌ ወይ ቨርቹዋል ማሽን ትልቅ ሳይዝ ያለው ቨርቹዋል ማሽን ክሬት አርገን መሞከር ከፈለግን ለአንድ ወር ለ30 ቀን $200 ክሬዲት ይሰጣናል ሶ ይሄ እዚው ላይ ተጠቅመንበት ስፔንድ የምናረገው ነው በ30 ቀን ካልተጠቀምንበት አካውንታችን ከተፈጠረ እስከ 30 ቀን ድረስ ካልተጠቀምንበት ኤክስፓየር ያረጋል መጠቀም ከፈለግን ግን ላይክ ለምሳሌ አንድ የተሰራ አፕሊኬሽን አለን ይሄን አፕሊኬሽን አዡር ላይ ማይግሬት ብናረገው ሙቭ ብናረገው አዡር ላይ ምን ያህል ኮስት ያረጋናል ምን አይነት ፊቸሮችን መጠቀም እንፈልጋለን የሚለውን እንደ ፒኦሲ አይነት መሞከር ከፈለጋችሁ ፖፑላር ሰርቪሱ ላይ ያሉትን መጠቀም እንችላለን ግን ፕሮዳክሽንን ስለሆነ ሪል ላይፍን ስለሆነ ሲሙሌት ማድረግ የምንፈልገው ሜቢ ትልቅ ፐርፎርማንስ require ልናረግ እንችላለን so እነሱን $200 ውስጥ ያልቅ ድረስ ቴስት ማድረግ እንችላለን ማለት ነው so አሁን ፕሮፋይላችንን ክሬት እናድርግ እና ስቴፖቹን እንሂዳቸው የፈቀደልን ድረስ ስማችንን እናገራለን this is our email ይሄ የአንድ ስቴፕ ለማለፍ እንድችል ትክክለኛ ስልኬን ልስጠው ከዛ አይ አግሪ እሄ ማስተዋቂያ ስለሆነ አልፈልግም ኔክስት አሁን እዚኛው ላይ ስልክህን ኮንፈርም አሁን እነዚህ ሁለቱ እንዳያችሁት አይደንቲቲ ቬሪፊኬሽን ነው ሶ መጀመሪያ ስልክህን በስልክህ ቬሪፋይ ያረጋኛል ቀጥሎ ደግሞ በክሬዲት ካርድ ቬሪፋይ ያረጋኛል ሶ የስልኩን እንለፍ ክሬዲት ካርዱን ዊል ሲ ሶ እዚህ ላይ የላከልኝ ቁጥር 89 5029 verify code it's checking in itself አሁን በስልኬን verify አድርጎ ጨረሰ አሁን ደግሞ credit cardህን አስገባ ያለኝ ነው so ቀደም ዲስከስ እንዳደረግነው credit cardን የሚፈልገው verify ለማድረግ ነው እንጂ ምንም charge አያረጋኝም እዚህ ጋር እንደምታዩት no automatic charges ይሄንን ከጨረስን በኋላ popular service-ንም $200 credit-ንም ከጨረስን በኋላ automatic የሚያስከፍል ነገር ካለ ለምሳሌ ከfree service-ዎቹ ተጨማሪ access ነገር ተጠቅመን ይሄንን ብር ከጨረስነው ከ30 ቀኑ ቀድሞ ካለቀ ወይንም ብሩን ሳንጨርሰው ግን 30 ቀን ከሞላና ይሄ ብር expire ካረገ ከዛ በኋላ ድንከፍል ነው ማለት ነው ስለዚህ እዚህ ጋር ኮንፈርሜሽን ጠይቃለሁ እንጂ አውቶማቲካሊ ቻርጅ አላረጋችሁም ነው ሶ እዚህ ጋር ክሬዲት ካርዱን የሚፈልጉት ቤዚካሊ ቬሪፋይ ለማድረግ ነው ልክ ስልክ ቬሪፋይ እንደሚያረጉት ማለት ነው ሶ እዚህ ጋር ክሬዲት ዲቴይላችንን እናስገባና ሳይን አፕ ስንል አዡር አካውንት ክሬት አደረግን ማለት ነው
ይሄንን ስቴፕ ድረስ ሙሉን ተከትላችሁኝ ከመጣችሁና ሰክሰስፉሊ አካውንቱን ክሬት ማድረግ ከቻለን ኮንግራቹሌሽንስ ናው ዩ አር አዡር ከስተመር። ሶ ከዚህ በኋላ አዡር ላይ ያሉትን ፋንክሽናሊቲዎች ነው የምናየው። ሶ እኔ ሰብስክራይብ ያደረኩት ሌላ አለኝ። ሶ ሳይን አፕ አድርጋችሁ አዡር ላይ ሰክሰስፉሊ አካውንት ክሬት ካደረጋችሁ የመጀመሪያ አዡር ላይ የምታዩት ሆም ፔጅ ይሄ ነው። ይሄንን ማየት ከቻላችሁ ኮንግራ። እዚህ ጋር መድረስ ካልቻላችሁ ኤኒ ሊሚቴሽን ካጋጠማችሁ ኦር ማንኛውም አይነት ኤረር ካጋጠማችሁ ኮሜንት ሴክሽን ላይ ከታች ብትጽፉልን በተቻለ መጠን ሰፖርት ለማድረግ እንሞክራለን። ማንኛውም አይነት ጥያቄ አስተያየት ካላችሁ በዛውም ኮሜንት ሴክሽን ላይ ጻፉልን። አሪፍ ነው በርቱም ሊሆን ይችላል ኮሜንቱ። ፕሊስ ጎ አሄድ ጻፉት። ከዛ በተጨማሪ ለቻናላችን አዲስ ከሆናችሁ ወይ ሰብስክራይብ ካላደረጋችሁ ሰብስክራይብ ማድረግ አትርሱ። ቪዲዮአችንን ላይክ ማድረግ አትርሱ። ለጓደኞቻችሁም ሼር በማድረግ አግዙን። በሚቀጥለው ቪዲዮ እስከምንገናኝ ድረስ ባይ ባይ። እሺ ስለተከታተላችሁን እናመሰግናለን። ቪዲዮአችንን ከወደዳችሁት ላይክ ምትለዋን ክሊክ አድርጉልን። በተጨማሪም ከታች ኮሜንት ሴክሽን ላይ የተሰማችሁን ስሜት ግለጹልን፣ አስተያየታችሁን። ቅሬታም ካላችሁ ቪዲዮ ላይ የጎደለም ነገር ካለ ቅር ያላችሁ ነገርም ካለ ወይ እንዲጨመር እንዲስተካከል የምትፈልጉትም ነገር ካለ እዚህ ኮሜንት ሴክሽን ላይ ብጽፉልን ይጠቅመናል። አይተን እናስተካክላለን ስህተታችንን። ከዛ በተጨማሪ ለቻናላችን አዲስ ከሆናችሁና ሰብስክራይብ ካላረጋችሁ ሰብስክራይብ አድርጉ። በዛውም እቺን የደውል ምልክቷን ክሊክ አድርጓት። ይሄ ማለት አዳዲስ ቪዲዮዎችን ያስንጨምር ዩቲዩብ ለእናንተ ኖቲፊኬሽን ይልክላችኋል ማለት ነው። እናመሰግናለን።